ለሰላም ዘብ ቆማለሁ ሁሌም ለፍትህ ፍትህ እታገላለሁ ሁሌም ለሰላም ሰላም ዘብ ቆማለሁ ሁሌም ለፍትህ ፍትህ ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የለቱ ፕሮግራም አስተዋቂ ዋና ኢንስፔክተር ማርቆስ ታደሰ ከመላው ስቱዲዮ ባለሙያዎችና ከባልደረቦች ጋር በመሆን ነው የአዲስ ፖሊስ የመጀመሪያው ፕሮግራማችን እናበራለን። የአዲስ ፖሊስ የመጀመሪያው ፕሮግራማችን ችግኝ ተከላ ላይ ትኩረት ያደረገ ነው። የአዲስ አበባ ፖሊስ ኮሚሽን ከኦሮሚያ ልማት ማህበር ጋር በመተባበር በሰበታ ሐዋስ ደበል ተራራ ላይ የችግኝ ተከላ ስነ ስርዓት አካሂዷል። ፕሮግራሙን እንድትከታተሉት ጋሚ በታላቅ አክብሮት እንጋብዛችኋለን። አብራችሁን ቆዩ። በዓለም ላይ እየተስተዋለ ያለውን የአየር መዛባት ችግርን ለመቅረፍ ኢትዮጵያ የያዘችውን አረንጓዴ አሻራ የማሳረፍ ስራ በተለያዩ አካባቢዎችና ተቋማት እየተከናወነ ይገኛል። የአዲስ አበባ ፖሊስ ኮሚሽን በመደበኛነት ከሚያከናውናቸው የህብረተሰቡን ሰላምና ደህንነት ከማረጋገጥ ጎን ለጎን ሀገሪቱ የያዘችውን እቅድ ለማሳካት የራሱን ድርሻ እየተወጣ የሚገኝ ተቋም ነው። በደን እጦት ምክንያት የተራቆተውን የኦሮሚያ ክልላዊ መንግስት በፊንፊኔ ዙሪያ ልዩ ዞን በሰበታ ሐዋሳ ወረዳ ውስጥ የሚገኘውን የደበል ተራራን መልሶ ለማልማት ከኦሮሚያ ልማት ማህበር ጋር ኮሚሽኑ 10 ዓመት በላይ ችግኝ በመትከል በቅንጅት እየሰራ ይገኛል። የአረንጓዴ አሻራ ስትራቴጂን ውን ለማድረግ ፖሊስ ኮሚሽኑ ከልማት ማህበሩ ጋር የአካባቢው ስነ ምህዳር ከመቀየር ባሻገር የአካባቢውን አርሶ አደር የልማቱ ተጠቃሚ ለማድረግ ሰፋፊ ስራዎች እየተሰሩ ናቸው። የኦሮሚያ ልማት ማህበር ፕሬዝዳንት አቶ ደጀኔ ኢቲቻ እንደተናገሩት ልማት ማህበሩ የሀገራችን አረንጓዴ አሻራ ማልበስ ብቻ ሳይሆን ለዜጎች የስራ እድል ፈጠራን ከግብ ለማድረስ እየሰሩ እንደሚገኙ ተናግረዋል። እንግዲህ የዛሬ ቀን ከየትኛውም ጊዜ የተለየና በተለያየው ሀገራችን አረንጓዴ ለማልበስ በሚናደርገው ጥረት ብቻ ሳይሆን የዛሬ ዕለት እንደ ኢትዮጵያ እምነታችን ለዓለም ያሳወቅንበትና በላባችን በጉልበታችን ካለን ከተረፈን ሳይሆን ከጎደሏችን ቆጥበን እየገነባን ያለነው የህዳሴ ግድብ 65 ሚሊዮን ህዝብ ማብራት የሌለው ማብራት እንዲያገኝ ዛሬ በየቦታ የሚሰደዱ ወጣቶች ስራ እንዲያገኙ ለማድረግ መንግስታችን በሚያደርገው የውጭ ታሪካዊ ጠላቶች የነበሩ የኛ የሚከሱንን ኢትዮጵያ ያሸነፈችበት ቀን ማግስ በመሆኑ ይሄ የበጎ ፍቃድ ማስጀመሪያ ቀን የተለየ ያደርገዋል። ፖሊስ ኮሚሽን ከዚህ በፊትም ለረጅም ጊዜ ከልማት ማህበሩ ጋር በጋራ በመቀናጀት አስፈላጊውን የልማት እንቅስቃሴ እያበረከተ የራሱን አስተዋጽኦ እያበረከተ ይገኛል። በጸጥታው ስራ በህይወት ውድ ህይወቱን መስጠት ብቻም ሳይሆን ከሚያገኘው ደሞዝ እዛ ቀንሶ የአቅመ ደካማ ቤትን በመስራት ለአቅመ ደካሞች አሳዳጊ ላጡት እሱንም በቁሳቁስ እያበረከተ ያለበት ሁኔታ ነው ያለው። በልማቱ በአረንጓዴ ልማቱ ደግሞ የበለጠ ከሌሎች የልማት ማህበርም ጋር ከዚህም ጋር ከኦሮሚያ ልማት ማህበርም ከሌሎቹም ጋር በመቀናጀት አስፈላጊውን አሻራ እያሳረፍን የምንሄድበት ሁኔታ ነው ያለው። ከዚህ በፊትም የተጀመረ አለ፣ አዲስ ነገር አይደለም። ይህን የበለጠ አጠናክረን የመሄድ ጉዳይ እንደ አዲስ አበባ ፖሊስ ኮሚሽን አጠናክረን የምንሄደው ጉዳይ ነው የሚሆነው። የልማት ማህበሩና ፖሊስ ኮሚሽኑ ተቀናጅተው ከመስራታቸው በፊትና ችግኞቹ ከመተከላቸው በፊት በአካባቢው አየር ሁኔታ የተዛባ በመሆኑ ንጹህ አየርና በቂ ዝናብ ለማግኘት አስቸጋሪ መሆኑን ተገልጿል። ይህ ቦታ ከመተከሉ በፊት የተራቆተ ቦታ ነበር አውቃለሁ። እኔ ወደ ዞን ከመምጣቴ በፊት ይህ ቦታ የወረዳ አመራር ነበርኩና ሲጀመር አውቃለሁ። በፊት ደርግ ነበር ባርዛፍ ተክሎበት የነበረው። ያም ባርዛፍ ደርግ ሲወርቅ ህብረተሰቡ መንጥሮት ምድረ በዳ አድርጎት ነበር እና በጣም ለአፈር መታጠብ የተጋለጠና የተራቆተ ቦታ ነበረ። እንደ ወረዳ ከለየም በኋላ ና ያኔ ከህብረተሰቡ ጋር ምክክር ካረግን በኋላ
ፖሊሶችንም በማሳተፍ በየአመቱ እዚህ ቦታ እየመጣ እንዲተከል ተደርጎ አሁን በሚታዩት ደረጃ በደን ተሸፍኖ ይገኛል ማለት ነው። ስለዚህ ያ ባዶ የነበረው ቦታ በደን ተሸፍኗል። በሁለተኛ ደረጃ ደግሞ ምንጮች ነበሩ እዚህ አካባቢ፣ ምንጮችም አሁን ጎልብተው ውሃ መስጠት ጀምሯል። በሶስተኛ ደረጃ ከዚህ ውስጥ ይኖሩ የነበሩ አራዊቶች ነበሩ ጠፍቶ የነበሩት፣ አሁን ደግሞ ወደ እዚህ ተመልሶ ቶታሊ አካባቢው የአየር ሁኔታ እና ኢኮሲስተሙ ምቹ ሆኖ ለነዋሪውም ከእንስሳውም ለተለያዩ ነገሮች ምቹ ሁኔታ የፈጠረበት ሁኔታ ነው ማለት ነው። ይህ ተራራ ምንም ችግኝ የሌለውና የተራቆተ ነበረ። ነገር ግን ከአስር ዓመት ወዲህ ፖሊስ ከህብረተሰቡ ጋር ችግኝ በተራራው ላይ መትከል ከጀመረ በኋላ ዝናብ እየጣለልን ነው። ገላጣማ የነበረው ተራራማ እንደምታዩት በችግኝ ተሸፍኗል። ስለሆነም ደስ ብሎናል። ገመቹ ጉዳ ለከንቲ ደጋማ ጅሩ ፖሊስ የተሰጠውን የሰላምና ጸጥታ የማስጠበቅ ስራዎችን ኃላፊነቱን ከመወጣት ባሻገር ሀገራዊ ግዴታና ማህበራዊ ጉዳይ ዙሪያ ብዙ ስራዎችን እየሰራ መሆኑን የተገለጸ ሲሆን የአካባቢው ነዋሪዎችም ምስጋናቸውን አቅርበዋል። በእርግጥ የፖሊስ ስራ ጸጥታ ማስከበር በሚባለው ነው የሚታወቀው እንጂ ፖሊስ የማይሰራው ስራ የለም። በሁሉ ነገር ውስጥ ገብቶ ለማስራት ለማሰራትም ህግንም ለማስከበር የተቸገሩትንም ለመርዳት በበጎ ፈቃደኝነትም ፖሊስ የታወቀ ነው። ችግርም ሲመጣ ሀገሩን ለመጠበቅ የተለያዩ ነገሮችም ሲኖሩ ህግን ለማስከበርም ሀገሩንም ለመጠበቅም እንዲሁም የተቸገሩትንም ሰዎች የበጎ ፈቃደኝነትንም በትክክል ለማስተማር ከፖሊስ መማር ይቻላል። ብዙ ስራ ነው የሚሰሩት። ህግ የማስከበር ስራ ብቻ አይደለም ፖሊስ እየሰራ ያለው። ኖርማሊ ፖሊስ በሁሉ ነገር ነው ለህብረተሰቡ ሰላም ነው። ሰላም ሲኖር ደግሞ ልማት አለ። ስለዚህ የዛ ተምሳሌት ነው ብሎ መውሰድ ይቻላል። አሁን እንደምናየው አይደለም፣ እስከዚህ አሁን መንገድ ተሰርቶ በግር ነበር የመጣ ነው። በመጀመሪያው ሰዓት ግን አይቻልም ነበር። የአንድ ሰዓት ተኩል የሁለት ሰዓት ጉዞ በእግሩ መጥቶ ነበር ፖሊስ እዚህ ጋር ሲተክል የነበረው። ስለዚህ ፖሊሳችን በሰላሙ ብቻ ማስጠበቅ ብቻም ሳይሆን በልማቱም ስራ ከህብረተሰቡ ጎን ሆኖ የልማት ስራ እየሰራ መሆኑን የሚያሳይ ነው። ይሄ ደግሞ የህብረተሰቡን ወገንተኝነት በእርግጠኝነት የሚያሳይ ነገር ነው። በሰሩ ስራ እኛም በጣም ደስተኛ ነን። ህብረተሰቡም ድሮ ሚሊተሪ ሲባል ዝም ብሎ መሳሪያ ይዞ ብቻ ለተለያየ ነገር ብቻ የሚውል አድርጎ ይወስዳል። በተጨባጭ ደግሞ ህብረተሰብ ውስጥ ወርዶ እንደዚህ የልማት ስራ ሲሰሩ ህብረተሰቡ ከጸጥታ ማስከበር ውጭም የልማት ስራ ውስጥ እንዴት ፖሊስ እየተሳተፈ ያለበትን ሁኔታ በተጨባጭ ያሳየ ስራ ስለሆነ በጣም ጥሩ ነው ብሎ መውሰድ ይቻላል። ፖሊሲን ዱረቲ ከኒ ቤከሙ ፖሊሲን ሜሻ ቀበቴ በፊት እኛ የምናውቀው ፖሊስ መሳሪያ ይዞ ህግን የማስከበር ስራ ብቻ የሚሰራ ይመስለን ነበር። ነገር ግን ከአስር ዓመታት ወዲህ ፖሊሶች ደከመን ሰለቸን ሳይሉ በዝናብ እየተመቱ ጋራውን በእግራቸው እየተጓዙ ችግኝ እየተከሉ ይገኛሉ። ለዚህም ሊመሰገኑ ይገባል። እኛ እንደ ህብረተሰብ የምናደርግላቸው ነገር የለም። በጣም እናመሰግናቸዋለን። ሁምነንቀም ነው ወንሳኒ ጎኑ እንጅሩ ዋቀሳኒ ከለችው ብቻ። አዲስ ፖሊስ ያነጋግራቸው የፖሊስ አመራርና አባላት በበኩላቸው ቦታው ድረስ በመሄድ የአረንጓዴ አሻራ ላይ በመሳተፋቸው ደስተኛ እንደሆኑ ተናግረዋል። ይሄ በጣም ጥሩ ነው። አንደኛ ልማት ሲኖር ሰላም ይኖራል። ይሄ አንደኛ እኛ እንደ ጸጥታ ኃይልም እንደገና እንደ ልማትም በማልማታችን ይሄ ለወደፊትም ቢሆን ጥሩ የበለጠ ግንኙነት እንደሚኖረን ሰላሙን በደም ይሰፍናል የሚል እምነት አለ። በጣም ደስ ነው ያለኝ እዚህ በዛሬ መጥቼ እዚህ ችግኝ በመትከሌ እና አካባቢውንም በማየቴ በጣም ጥሩ ስሜት ነው ያለኝ። ደስ የሚል ነው። መላው ህብረተሰብ ራሱ እንደዚህ አረንጓዴ ነገር ሲሆን ሁሉም ደስ ይለዋል። አንድነት ከማጠናከር አኳያ ሁላችንም አንድነት እንግዲህ ጥሩ ነው ነው ብዬ የማስበው ይሄ ብሔር ብሔረሰቦች ስለሆነ ሁሉም ሰራዊት እኩል መጥቶ እዚህ ጋር በመትከሉ ሁሉም አሚሮ ስለሚሰማው በጣም ጥሩ ነው ብዬ ነው የማስበው። በጣም ደስ ይላል። አረንጓዴ ነው። አረንጓዴ አሻራ ማስቀመጥ፣ አረንጓዴ ቦታ ማየት እጅግ በጣም ደስ የሚል ጥሩ ፍቅርን የሚሰጥ ፖሊስ ከህብረተሰቡ ጋር ነው ሁሉን ነገር መስራትና ማከናወን ያለበት። ስለዚህ ችግኝ ተከላው የህብረተሰቡ ብቻ ሳይሆን ፖሊሱም በጸጥታውም በሰላሙም በሁሉ ነገር በችግኝ ተከላ መሳተፉ እጅግ በጣም ደስ የሚለው። የዛሬ 2 ዓመት መጥቼ ተክያለሁ። በጣም ደስ የሚል ጥሩ አየር ያለውና እነዚህ ቀደም ሲል የተከልናቸውም ችግኞች አሁን ሳያቸው ለምልመዋል፣ ጥሩ ሁኔታ ላይ ነው ያሉት። ማልማት ደግሞ በራሱ አረንጓዴ ማልበስ ሀገራችንን ለጤናም አስፈላጊ በመሆኑ የዚህ ተሳታፊ ደግሞ እኔም በመሆኔ በጣም ደስተኛ ነኝ። ችግኝ መትከል ብቻ ግብ አይደለም፣
የተከሉትን መንከባከብና መጽደቃቸውን እንዲሁም አድገው ለተፈለገው አላማ መዋላቸውን መከታተል ያስፈልጋል። መንከባከብ ያስፈልጋል። የተከሉትን መቶ ማየት ያስፈልጋል። እኔ እስከማውቀው ድረስ ይሄ ቦታ አለ በዱከም አካባቢም ተራሮች ላይ በተመሳሳይ ቦታ አለን። የተከሉት ልማት ማህበሩም በቅርብ ይከታተለዋል። የአካባቢ ወረዳ በቅርብ ይከታተላል። አርሶ አደሩ በቅርብ ይከታተለዋል። የፖሊስና የተለያዩ የመንግስት መስሪያ ቤቶችም በየጊዜው እየመጡ ያሉ የተከልነው መጥፋት የለበትም ብለው ነውና ይሄ ለወደፊትም ተጠናክሮ መቀጠል አለበት። መንከባከብ ያስፈልጋል። መጥቶ ማየት ያስፈልጋል። እኔ የተከልኳት ዛፍ የት እንደደረሰች ማወቅ አለብኝ። ምክንያቱም ለእኔ ብቻ ሳትሆን ለልጅ ልጆች የሚደርስ ነገር ስለሆነ አሻራዬ እዛ እንዲደርስ ማድረግ ያስፈልጋል ማለት ነው። የአንድ ቀን ዘመቻ አይደለም። ለዚህ ደግሞ እስካሁን ሁሉም የጸጥታ አካላት በጣም የሚገርም አስተዋጽኦ እያደረጉ ነው የቆዩት። ይህ አስተዋጽኦቸው ወደፊትም ሊቀጥል ይገባል። ዋናው ትልቁ ግቡ መትከሉ አይደለም፣ ከመትከሉ ማሳደጉ ነው። ለዚህ ደግሞ በማሳደጉ ላይ ደግሞ ተክሎ መሄድ ብቻም ሳይሆን እነዚህ የተተከሉትን አንዳንድ ጊዜ በመምጣት አስፈላጊውን ጸድቀው አሁን እያየ ነው እንዳለ እነዚህ አሁን ዛሬ ደግሞ የተከልናቸው አድገው ለሚቀጥለው ደግሞ ለውጡን የምናይበትን ሁኔታ መፍጠር ነውና መትከል አንድ ነገር ነው። ዋናውና ትልቁ ደግሞ ማሳደግ ነውና በዚህ በማሳደጉ ደግሞ መልሰን የመንከባከቡ ስራ በደንብ አጠናክረን የምንሄደው ነገር ነው የሚሆነው። ከችግኝ ተከላ ስራ ጎን ለጎን የህዝቡን ሰላምና ጸጥታ የማስጠበቅ ስራ ተጠናክሮ ሊቀጥል እንደሚገባ ተገልጿል። አቅመ ደካሞችን ወጥቶ እየደገፉ ነበር። ከኛ ጋር በእርሻውም ላይ አቅመ ደካማ የሆኑት በሌላ ቤቶችና የተለያዩ ስራዎችን በመስራትም የማህበራዊ ስራዎችንም ከኛ ጋር ሲሰሩ ነበረ። የሰላሙንም ስራ እያንዳንዱ ከተማና ዞን በልዩ ዞን ውስጥ የሚገኙት በቀጠናው ከእኛ ጸጥታ አካል ጋር ሆነን በመስራታችን ምርጫውም ይሁን የተለያዩ የነበሩ የሰላም ሲደፈረስ የነበረውን ወደ ጥሩ ሁኔታ የሚመጣበትን ሁኔታ በመመካከር አብረን እየሰራን እንገኛለን። ስለዚህ ጥሩ ነው ብሎ መውሰድ ይቻላል። ስለዚህ ከአዲስ አበባ መስተዳደር ጋር ያለው ጥሩ ሁኔታ መፈጠር ከፖሊስ ጋርም ጥሩ ሁኔታ እንዲፈጠር አድርጎታል። ያም በማድረጋችን አካባቢው ሰላም እንዲያገኝና ህብረተሰቡ ወደ ልማት ሙሉ በሙሉ ገብቶ ልማቱን እንዲሰራ ምቹ ሁኔታ ፈጥሯል። ይሄ በዚሁ ደረጃ ተጠናክሮ ወደፊት መቀጠል አለበት የሚል ሀሳብ አለ። ህብረተሰቡ ሰላም ፈላጊ ነው። የመላው የኢትዮጵያ ህዝብ ሊከበር ሊሞገስ የሚገባው ህዝብ ነው። ሰላም ፈላጊ መሆኑንና ለሰላም እስከ መጨረሻው የሚዋደቅ ስለመሆኑ የዘንድሮ ስድስተኛ ምርጫ በማየት ብቻ ማረጋገጥ ይቻላል። አፍራሾችና ጠላቶች የተመኙት ሌላ ነው። ህዝቡ ግን ጠዋት 11 ሰዓት ጀምሮ እስከ ሌሊቱ 6 ሰዓት ቆሞ አካባቢውን ጠብቆ ራሱንም ጠብቆ ምርጫውን በነጻ የመረጠበት ሁኔታም ይህን ያሳያል። ይሄ ትልቅ ማሳያ፣ ትልቅ ማስተማሪያ ነው። ለጸጥታ ኃይሉ ማስተማሪያ ነው። ሊያፈርሰን ለፈለገው ማስተማሪያ ነው። ለመንግስትም ማስተማሪያ ነው። ትልቅ ትምህርት የሚገኝበት ነው። ይሄ ይበልጥ መጠናከር አለበት። አዲስ አበባ ደግሞ ማዕከላችን ስለሆነች እቺ ማዕከላችን ልዩ ዞኑ ሁሉም በጋራ ሆኖ ህብረተሰቡ ከጸጥታ ኃይሉ ጋር ሆኖ መጠበቅ ይኖርበታል፣ መንከባከብ ይኖርበታል። ኢንቨስትመንት አካባቢ ነው። የተለያየ እንቅስቃሴ ያለበት አካባቢ ነው። ስለዚህ ከየትኛውም የጠላትና የአፍራሽ ተግባር እየተከላከለ መቀጠል ይኖርበታል የሚል እምነት አለ። እንግዲህ በሰላሙን እንትን ከማድረግ ጋራ በዚህ ምርጫ ላይ ሰፊ የማህበረሰቡን ሰላም ወዳድነት እየተረጋገጠበት ያየንበት ሁኔታ ነው ያለው። ይህ ሰላም ደግሞ ከማህበረሰቡ ጋር በመቀናጀት ትልቅ ስራ እየሰራን ይሄርነ የበለጠ ሰላሙን አስተማማኝ የምናደርግበትን ሁኔታ እየፈጠርን መሄድ የእኛ አንዱ ከሌላው ጋር እያጠናከርን የምንሄደው ነገር ነው የሚሆነው። ከህብረተሰቡ የሚጠበቀው በጣም የተጀመረውን ነገር አጠናክሮ የመሄድ ጉዳይ ነው። ከምርጫው ጋር ተያይዞ ፍጹም ሰላም የሆነ እንቅስቃሴ ነው የታየው ማለት ነው። ይህ እንቅስቃሴ ደግሞ ወደፊትም ተጠናክሮ መሄድ ያለበት ጉዳይ ነው። አሁን እየታየ ያለው በመረጃ ጸጉረ ልውጥ ናቸው። ትንሽ የሚጠራጠረውን ነገር ለፖሊስ የተለያዩ መረጃዎችን በመስጠት እያሳየ ያለው ተሳትፎ እጅጉን መበረታታት ያለበት ጉዳይ ነውና በመረጃውም አስፈላጊም ከሆነ ደግሞ በራሱ ይዞ ለሚመለከተው የጸጥታ አካላት የበለጠ የሚያስረክብበትን ሁኔታ እየፈጠሩ መሄድ
አጠናክረን የምንሄደው ነገር ነው። እኛ ለማህበረሰቡ፣ ማህበረሰቡ ለኛ ተናበን የበለጠ ሰላሙን እያረጋገጥ ነው መሄድ ያለበት ጉዳይ። ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ የአገሪቱን የአየር ንብረት ለማስተካከልና በረሃማነትን ለመቀነስ የተሰጠን ኃላፊነት ከመወጣት ባሻገር ጥቅሙ ለራሳችን መሆኑን በመረዳት ሁላችንም የአረንጓዴ አሻራ አካል በመሆን ችግኝ እንትከል እያልን በዚሁ እንሰናበታለን። ቸር ሰንብቱ። የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ የአዲስ ፖሊስ ፕሮግራማችን ይቀጥላል። እንግዲህ በፕሮግራሙ እንደተከታተላችሁት ችግኝ መትከል ብቻም ሳይሆን ማጽደቅ ይገባልና የአካባቢው ማህበረሰብም ከፖሊስ አባሎቻችን ጋር በመሆን ችግኙን በማጽደቅ የራሳቸውን ድርሻ መወጣት እንደሚጠበቅባቸው በዚህ አጋጣሚ መልእክት ለማስተላለፍ እንወዳለን። በዚሁ ወደ ፖሊሳዊ ዜናዎቻችን እናምራለን። ፖሊሳዊ ዜናዎቻችን ከተለያዩ ክፍለ ከተሞችና ከማዕከልም ጭምር የተገኙ ናቸው። እነዚህን ዜናዎች ምክትል ኢንስፔክተር ተዘራ አብሽር ወደ እናንተ ያደርሳል። አብራችሁን ቆዩ። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የዕለቱን የአዲስ ፖሊስ ዜናዎች ይዘን ቀርበናል። ዜናዎቹን እየመራሁ ምክትል ኢንስፔክተር ተዘራ አብሽር አብሬያችሁ ቆያለሁ። አብራችሁን ቆዩ። በንፋስ ስልክ ላፍቶ ክፍለ ከተማ 25000 ሐሰተኛ ብርና 4 ተጠርጣሪዎችን በቁጥጥር ስር መዋሉን የክፍለ ከተማው ፖሊስ መምሪያ አስታወቀ። ከተያዙት ተጠርጣሪዎች መካከል ባለ 200 የብር ኖቱን በባለ ቀለም ማተሚያ ማሽን ስታባዛ የነበረች ግለሰብ እንደምትገኝበት ፖሊስ ገልጿል። ኮንስታብል አባይነህ ነኝ፣ ተጨማሪ ዘገባ አለው። ሰኔ 28 ቀን 2013 ዓ.ም ምረት በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ግራር ሰፈር ተብሎ በሚጠራው አካባቢ አንድ ግለሰብ ወደ ሱቅ በመሄድ የሞባይል ካርድ ለመግዛት ባለ 200 የብር ኖት እንደሰጠና ባለሱቆቹም የተቀበሉትን ብር ተጠራጥረው ወዲያውኑ ለፖሊስ በማሳወቃቸው ፖሊስ በፍጥነት ደርሶም ተጠርጣሪውን በቁጥጥር ስር አውሎታል። ግለሰቡ ለባለሱቁ የሰጠው ገንዘብ ሐሰተኛ ስለመሆኑ መረጋገጡና በወቅቱም ኪሱ ሲፈተሽ ተጨማሪ 3800 ሐሰተኛ ብር መገኘቱን የጠቀሱት የነፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ወንጀል ምርመራ ማስተባበሪያ ተወካይ ኃላፊ ረዳት ኢንስፔክተር ሸቱ ግጣው ከዚህ በመነሳት በተደረገው ምርመራ ሐሰተኛ ብሩን ስታበዛ የነበረችና ሌሎች ሁለት ተጠርጣሪዎች እንደተያዙ አስረድተዋል። ኬታ መጣ የሚል ምርመራ በመንቀጥልበት ወቅት ተጨማሪ ስለ ሁለተኛ ተከሳሽ ያወራል። እሱ በገለጸው መሰረት ወደ ሁለተኛ ተከሳሽ ሲኬድ ከቤቱ የተገኘበት ሁኔታ ነው ያለው። እሱም በተመሳሳይ ተይዞ ከየት መጣ የሚል ገንዘቡ ሲጠየቅ ስለ ሶስተኛ ተከሳሽ ያወራል። ሶስተኛ ተከሳሽም እንደዚሁ ተይዞ በሚጠየቅበት ወቅት በቼክ ሲደረግ 20000 ብር ሐሰተኛ ገንዘብ ይዞ ተገኝቷል። ይህንን ገንዘብ ቼክ ስናደርግ ነው እንግዲህ ከየት መጣ በሚል ለአራተኛ ተከሳሽ አማካኝነት በ 15 ብር እየከፈልኳት ብሩን ፕሪንት አድርጋ ትሰጠኛለች በሚል ቆመ ሰጥቶ ምርመራ በማጣራት ላይ እንገኛለን። በአጠቃላይ 4 ተጠርጣሪዎችና 25000 ሐሰተኛ ብር ኖት እንዲሁም ሲገለገሉባቸው የነበሩ ፕሪንተር ማሽንና ኮምፒውተር በቁጥጥር ስር ውለው ምርመራ እየጣራባቸው መሆኑን ያስታወሱት ረዳት ኢንስፔክተር ሸቱ ግጣው ህብረተሰቡ ግብይት በሚያከናውንበት ወቅት መሰል ወንጀሎችን ለመከላከል አስፈላጊውን ትኩረትና ጥንቃቄ ማድረግና ለጸጥታ አካላት ጥቆማ መስጠት እንዳለበት አሳስበዋል። ለከተማችን በተለይ ከዚህ ከሐሰተኛ ገንዘብ ዝውውር ጋር ታይዞ በከፍተኛ ሁኔታ በተለያዩ ጊዜዎች የሚፈጸሙ ኬዞች አሉ። ለነዚህ ኬዞች በዋናነት ለፖሊስ እንደ ግባት እየጠቀመ ያለው የህብረተሰቡ ጥቆማ መስጠት ባህል ነው እና ከጊዜ ወደ ጊዜ እየጨመረ የመጣው የህብረተሰቡ ጥቆማ መስጠት ባህል ኬዞችን በጥርጣሬ የማየት አቅሙ ከፍተኛ ከመሆኑ ጋር ታይዞ ለምርመራ ስራችን ከፍተኛ እገዛ ነው እየፈጠረ ያለው እና በቀጣይም ወደ ህዝቡ ወርደን የጋራ ስራ መስራት እንዳለብን እና ይህ የተጀመረውን ተጠናክሮ መቀጠል እንዳለበት ግንዛቤ እየሰጠ ያለ ነው እና ስራዎችን በዚህ ልክ ውጤታማ ሆነው ማስረጃ ከመሆኑ አንጻር ጥቆማዎችን በአግባቡ እየሰጡ ስለሆነ በቀጣይም ይሄ ነገር ተጠናክሮ እንዲቀጥል ነው እንገልጻለን። በየካ ክፍለ ከተማ በተለያዩ ወረዳዎች በህገወጥ መንገድ ወደ ሀገር ውስጥ የገቡ ሽጉጦች